Salam Turkatri, bitte leben. Ihr LTV schon. Das Programm Mahabrawi, Ökonomiawi, Politikawina, Heimanotei Gudet, ihr das bitte. In Gedaling, in Gedai, Tetsunofatarino, Wettat. Ihr Oromia Musik, der Chartu, Artist, Ajalundesa. Sie hat Gabinello. Aber ich will euch. Ajalun Kandelametta. Kandelakorisindet. በጣም አመሰግናለሁ እንግዳ የሆነ ስለመጣ ስቱዲዮ ድረስ። እኔም በጣም አመሰግናለሁ ከአክብሮት ስለጋበሽ። እሺ ወደ ጥያቄዎች መግባቴ ነው። የዶሪት ጸጋይ ገብረመድን የቅርብ ዘመድ እንደሆንክ እና የሳቸውም ጋም ተቀራው ነገር እንዳለ ተናገራለህ በተደጋጋሚ። ዘመድ ናቸው አይደሉ? ዘመናላችሁ? ዘመዴ ናቸው በአባቴ በኩል። ከሳቸው የሞደውን ነገር እኔ ብቻ ሳይሆን መላ ኢትዮጵያ ህዝብ የሳቸው ስራ ለኢትዮጵያኖች ለኢትዮጵያ ኪነጥበብ ትልቅ አስተዋጽኦ እንዳለው የሚታወቅ ነው። እኔም ደግሞ የስጋ ዝምድና ከዛም ባሻገር በሰራቸው በጣም ፕራውድ ነው ማረጋቸው ሞር ደግሞ ሞድላቸው ኦሮሞነታቸውና ኢትዮጵያዊነታቸውን እንዴት ማስከድ እንደቻሉ በጥበቡ ስለ ኦሮሞና ስለ ኦሮሞማ የሚገልጹበት ጊዜ ነበር ስለዚህ ይሄ ነገራቸው ነው ወድላቸዋለሁ በአጠቃላይ ግን እሳቸው የኢትዮጵያ ኪነጥበብ ባለውለታ ናቸው ስለዚህ መላ ኢትዮጵያ ህዝብ ይወዳቸዋል ብዬ ነው ማሰቡ እንደሚታወቀው የጸጋዬ ገብረመድን ፍልስፍና ኢትዮጵያነትን ማከለ ያረጋ ነው በሚለው ብዙዎቹ ይስማሙበታል በእሳቸው የህይወት ፍልስፍና አንተ ይሄን የኢትዮጵያነት ፍልስፍና ትጋራለህ በደንብ ጋራለሁ ምክንያቱም እሳቸው ከትልቁ ከኢትዮጵያ ህዝብ ብዛትም بنለው በሰፈረበት የቆዳ ስፋትም بنወስደው የኦሮሞ ህዝብ ለኢትዮጵያ ገንድ ነው ብዬ ነው ማሰበው እሳቸው ደግሞ ከዚህ ማህበረሰብ ነው የወጡት ስለዚህ የወጡበት ማህበረሰብ እሳቸው ብቻ ሳይሆኑ እሳቸው የወጡበት ማህበረሰብም የኢትዮጵያ ማዕከል ነው ብዬ ነው ማሰበው ስለዚህ አጋራዋለሁ ማለት ነው ኢትዮጵያነት እንዴት ነው የምትገልጸው በኢትዮጵያነት ስታምናለህ ወይ ብዙዎቹ በኢትዮጵያነት እንደማታምን ነው የሚያስቡት ጎሰኛ ምን ይሏል መልሳለህ ለዚህ በኢትዮጵያነት የባላምንማ ከአንድ ማራት ጊዜ አሜሪካ ሄጄ ነበር ኢትዮጵያን ክዳት ነበር ምክንያቱም እኔ ከልጅነቴ ጀምሮ ነው በዚህ ስርዓት ስታሰር ስገረፍ የነበረው ከሚደርስብኝ ነገር አንጻር አይደለም ቪዛ አግኝቼ በኤርፖርት ወጥቼ አገርም አቋርጬ መሄድ የሚያስገድዱኝ ብዙ ነገሮች ነበሩ ስለዚህ እስካሁን ድረስ ኢትዮጵያዊ ሆኜ ነው ወደ ተለያየ ዓለም ሀገራት ምዞሮ ማለት ስለዚህ ይሄኛው የሚየነከክላብዬ እንደሚሉት ምናልባት አብዛኛዎቹ እንደዚህ አይነት አመለካከት ያላቸው ምናልባትም እቺን ሀገር አምስት አመት ተጠብቀው ካዷት ሊሆኑ ይችላሉ ስለዚህ እኔን አይመለከተኝም ሎሬት ጸጋዬ ገብረመድን ቆሰኝነት ሊያጠፋ እንደሚችል በተደጋጋሚ በስራዎቻቸው ተናግረዋል ከዚህ ቀደም እንደ ትንቢትም ተንብየዋል አንተ ይህን ሀሳብ ትቀበለዋለህ ወይ ጎሰኝነት ማለት ምን ማለት ነው ሲጀመር እኔ አይገባኝም እኔ ጎሰኛ አይደለሁም ማንም ሰው ደግሞ ጎሰኛ አይደለም ግን ያለ ጎሳ የተፈጠረ የሰው ልጅ የለም የሰው ዘር ልክ ነጭ እንዳለ ጥቁር አለ ለምሳሌ ኢትዮጵያን ብትወስጃት ኢትዮጵያ ውስጥ 83 ከ83 ብሔር ብሔረሰብ በላይ ያለበት ሀገር ነው ስለዚህ እንደ አንድ ብሔር ማሰብ አይቻልም እኔ ምናልባት ጎሰኛ ነው ብለው ሊሉኝ የሚችሉት የጎሰኝነት ስሜቱ የገባቸው ወይ ጎሰኛ የሆኑ ሰዎች ሊሆኑ ይችላሉ እንጂ ጎሰኛ አይደለም እኔ ኦሮሞ ነኝ ኢትዮጵያዊ ነኝ ኦሮሞ ነኝ ማለቴ ግን ጎሰኛ የሚያስብለኝ ከሆነ የገባው እንደገባው ሊወስድ ይችላል ማለቴ ነው እሳቸው ጎሰኝነት አገርን ያጠፋል ብለው ያሉበት እሳቸው በህይወት ኖሮ ይሄን ነገር መልስ ቢሰጡ ደስ ይለኝ ነበር ግን ሲመስለኝ ጎሰኝነት መጥፎነቱ ከኔ አመለካከት ውጪ ከኔ አስተሳሰብ ውጪ ከኔ አይዲዮሎጂ ውጪ ብሎ ሌላውን ማስገደድ በኔ መንገድ ካልሄድክ ብሎ ሌላውን ማስገደድ ነው ጎሰኝነት እንጂ በራስ ፕራውድ መሆን ጎሰኝነት አይመስለኝም ላንተ ኢትዮጵያዊነት ምንድነው እንዴት ነውስ መትከልጽ እኔ ኢትዮጵያን እንደው በደፈነው ሞናሊዛ ነሽ የሚለው አባባ ላይ መቸኝ ኢትዮጵያ የ83 ብሔር ብሔረሰብ ድምር ውጤት ናት ውበቷን
በደንብ ማወቅ አለብን። ስለዚህ ኢትዮጵያዊነት የሚገባኝ ከ83 ብሔር ብሔረሰብ የተለያየ ባህል፣ ቋንቋ፣ ወግ፣ ስርዓት፣ ህግ ያለው ማህበረሰብ ተደምሮ ኢትዮጵያን የፈጠራት። ስለዚህ ኢትዮጵያን ለኔ ዜግነት ነው። ዝም ብሎ ዜግነት ደግሞ አይደለም። በጣም ውብ የሆነ የተለያየ ውበት ያለው የተደመረበት ዜግነት ነው። ስለዚህ እንደዚህ ነው የምገልጸው። የሃይስኩል ተማሪ ያለክ ስራ አጥሞ ነበር ለአመታት አስራ ነበር። በምን ምክንያት ነው ምን እስከጠመ በስር ቤት? ምናልባት ቂመኛ ሰርጓል ወይ እስር ጊዜ? ተማሪ ቤት ያለው በኢትዮጵያ አቆጣጠር 1995 ዓመተ ምህረት ነው የታሰርኩት። ኦልሞስት እኔ 17 ዓመት እናም ልጅ ነኝ። ያው አምቦ ላይ ተወልደሽ እንግዲህ በምን ተጠረጠርክ ምናምን አይባልም። ተማሪ ነበርኩኝ። ያው በተማሪዎች እንቅስቃሴ በከተማው ላይ እንግዲህ ተጠርጥረን ተይዘን ታሰርን። የሰው ጠፍቷል ተብሎ ማለት ነው። ከዛ ከረጅም ዓመት በኋላ በነጻ አሰናበቱ። ወንጀሉን አለመስራታችንን የወረዳው ከፍተኛ ፍርድ ቤት ካረጋገጠ በኋላ ማሻችን ከአምስት ዓመት በኋላ ሌሎቻችን ደግሞ ሌሎቹ ደግሞ ከስድስት ዓመት በኋላ ተፈታም ማለት ነው። ምን አይነት ዓመት ተሳለፍክ በእስር ቤት ጊዜ ውስጥ? ቂመኛ ሰርጎህ ነበር ወይ ብዬ ነበር የጠየኩት። እውነት ለመናገር በምርመራ ላይ ሊያጋጥሙ የሚችሉት ነገሮች ምናልባት ፈጣሪ ማይቶት መሰለኝ ከግፍ ሲበዛ ገብቶሻል። ያው መጨረሻ ላይ ፈጣሪም ትግስቱ ያልቅና እውነት ትወጣለች። አሁን በሀገራችን ላይ እየተሰማ ያለው ነገር ምናልባት እኔና ጓደኞቼ ላይ የተጋነነ ነገር ባይደርስብንም ቶርች የመደረግ አለ፣ ጨለማ ቤት ውስጥ እጅና እግር ታስሮ ፀሐይ ብርሃን እንዳናይ። አክቹአሊ እኛ የታሰርነው አምቦ ነው። በአምቦ የንጉሱ ቤተ መንግስት አለ። እዛ ቤተ መንግስት ውስጥ ግራውንድ አለ። ግን በህግ እስረኛ ሲያዝ ፖሊስ ጣቢያ እንጂ እዛ አይደለም የሚመረመረው። ያው እንግዲህ በወቅቱ የያዙን ሰዎች የፈለጉበት ቦታ ነው። አምቦ አካባቢ ከፖሊስ ጣቢያ በላይ የንጉሱ ቤተ መንግስት አምቦ ሆርማት የምታውቂው ከሆነ ሆመቾ የሚባል አለ፣ የጥይት ፋብሪካ። እዛ ውስጥ ግራውንድ አለ። እኛ ለጊዜው በሆርማትና በቤተ መንግስቱ መሀል ነበር ሲያመላልሱን የነበሩት። ብዙ ነገሮች ነበሩ። ጥሩ ጊዜ አልነበረም። ግን የተጋነነ ነገር እኔ አልደረሰብኝም። ያው በምርመራ ላይ ትንሽ ጆሮዬን ዛሬም ድረስ ማለት ነው፣ ዛሬም ድረስ ያመኛል። ጆሮዬ ተመቷል። ያኔ አንድ አመትም ነው ከወይኒ ቤት ተመላልሼ ስታከም የነበረው። ተጋነነው ነገር ያ ነው። ሌላችሁ ጓደኞቼ ላይም ያው ብዙ ነገር ደርሷል። እንግዲህ ግን ቂመኛ አላረገኝም። ምክንያቱም እኔ ልጅም ሆኜ ነው የገባሁት፣ ብዙም ነው የተማርኩበት። ቂመኛ ሳይሆን ያደረገኝ በአላማ እንድጸና ነው ያደረገኝ። ይህ ስርዓት መለወጥ እንዳለበት አቋም እንዲይዝ ነው ያደረገኝ፣ እዛ የቆየሁበት አመታት ማለት ነው። በግልጽ በሙዚቃ ትግሉን ተቀላቀልኩ ማለት ነው። ከዛ በኋላ እስቲ ወደ ሙዚቃዎችን መለሳለሁ። ሙዚቃዎችን እንያቸው። በሚሊኒየም አዳራሽ የመንግስት ለውጥ ከመምጣቱ በፊት ጌሬርሳ ነበረ ወይም ሽለና ነበረ። በጣም አስደንጋጭ ነበረ በሰዓቱ። ጌሬርሳውን አረክ ፈረሴ 4 ኪሎ ይገባል እንደ ግዴታም ነበረ የተናገርከው። ላይቭ ተቋረጠ በሰዓቱ። ላይቭ ነበር አይደል? ምንድን ነው የተፈጠረው? ያ መድረክ የተዘጋጀው ከሶማሌ ክልል ለተፈናቀሉ ለኦሮሞ ሶሳይቲ ነው። ጥሪ ተደረገልኝ። ላይቭ ባይተላለፍ ኖሮ ያን ስራ አልሰራም ነበር። እኔ በተደጋጋሚ ጥሪውን ላቀረቡልኝ ሰዎች ላይቭ እንደሚተላለፍ ጠየቅኳቸው፣ አዋሉኝ። ላይቭ ከተላለፈ ግን ላይቭ መተላለፍ ያለበትን ነገር ማስተላለፍ ለታሪክ ግዴታ ስለነበረብኝ፣ ምክንያቱም እንደ ፖለቲከኛ አይደለም እንደ ዜጋ ብቻ ደግሞ ሳይሆን ወረድስቲ እንደ አንድ የኦሮሞ ተወላጅ በምን ማህበረሰብ ላይ የሚደርሰው ነገር እጅግ በጣም ዘግናኝ። እኔ ወደ ሀረር ስመላለስ ነበረ። ብቻ በጣም
የሚያስከፉ ክፉ የሆኑ ነገሮችን በኔ ተውልድ አያዋለሁ በያልገመትኩት ነገሮች ስለያየው ያው እንግዲህ እኔ መዋጋው በጥበብ ሌላ ነገር የለኝም። ስለዚህ ግጥሞቹን አዘጋጀው የመጨረሻ እንተኔ ነበር ማለት ነው። ወጭ ያዘጋጃቸው እንዴት አዘጋጃቸው ሚስጥር ነበር ወይ? ግጥሙ እንግዲህ ብዙ ነው ቤቲ ያለ አህመድ እንደኙ ከነጫለ ማልጎኑፍ ጤናስ ገበር ጉዳ አከወጅም ቡቡሉፍ ሙከርን እንግዲህ ቻለውን ከእንግዲህ ምን እናደርግ ትንሽውንም ትልቁንም ገበርን አብረን እንድንኖር ብለን ነው የሚለው። ይሄን እዛው ነው የጻፍኩት ለተፈናቀሉት ምግንተን ህልስና መላልስ ነበር ላይቭ ሊተላለፍ አንድ 3 ቀን ሲቀረው አብዛኛው ግጥም የጻፍኩት እዛው ነው እና ብዙ ነው። ኦፕሱዋኑ መጅሩ ኦፕሲኔ አማ ኦፕሳ መታገስ ያለ ነው ታገስን መታገስ ያለብንን ያክል እርገስ ወዳ ፈካቴ ከኤንሽ ይትጨብሳ ፍርሃት ከመሰለ ተነስቼ አልጨርሰው። እሺ ተመልካቾቼ ከረፍ ተመልሻለሁ። የምገኘው ከአርቲስት አጫሉ እንደሳ ጋር ነው። በዚህ አጋጣሚ በተለያዩ ኢሜሎች በስልክ አስተያየቶቻችሁ ደርሰውኛል ላይቻችኋለሁ። በስሜ ተከፈቱ የፌስቡክ ገጾች አሉ። አንዳቸውም የኔ እንዳልሆኑ ለማሳወቅ እፈልጋለሁ። የፌስቡክ ገጽ የለኝም። ይሄንኑ በዚሁ ሚዲያ ላይ መናገር አስገዳጅ ሆኖብኛል። አመሰግናለሁ። እሺ ያጫሉ ሽለላው ላይ ወይም ቀርቶ ለነው እንችላለን ጌርሰው ስለ 4 ኪሎ የተቀኘበት ነውና እንደ መፈንቅለ መንግስትም ተቆጥሮባል። እንደገናስ ደግሞ ያንተ ፈረስ 4 ኪሎ ምን ይሰራል? እንደሚታወቀው የኦሮሞዝ ፈረሰኛ ነው። እኔ አልኩት እኔ ፈረስ ሳይሆን እኔን ጨምሮ ነው የኦሮሞ ህዝብ ተነስ ፈረሰን ያልኩት። ምክንያቱም እኔ መፈንቅለ መንግስት ሳይሆን ጦርነት ነው ያወጭኩት። ምክንያቱም ያለው ነገር የሰባት ጦር ነፍሰ ጦር ስትገደል ከማየት በላይ የሚያስከፋ ነገር የለም። በወለጋ ላይ ልጇን ገለው እናትየውን የልጅ ሬሳ ላይ ከማስቀመጥ በላይ የሚያስከፋ ነገር የለም። የአምስት አመት ህፃን ልጅ ድንጋይ ወርውሮ ሰው መጉዳት የማይችል ልጅ በስናይፐር ግንባር መጥቶ ከመግደል በላይ ተስፋ የሚያስቆርጥ ነገር የለም። ይሄን ስልሽ ተስፋ ቆርጬ ነው ማለት ሳይሆን ይሄን የሚያረጋው አካል ለዚህ ሶሳይቲ ያለው ንቀትና ወደር የለሽ ጭካኔ ይሄን እንድላስገድደኝ ማለት ነው ያልኩት። የኦሮሞ ህዝብ ኢትዮጵያ ያለ ኦሮሞ ህዝብ ኢትዮጵያ ሆና መቀጠል አትችልም። የኦሮሞ ህዝብ ደግሞ ኢትዮጵያ ባለ ውለታ ነው። እንደ ውለታው ግን ከድሮ እስከ ዘንድሮ እየተከፈለው ያለው መላሽ ይሄን እንድላስገድዶኛል እኔ ተውልድ ላይ ማለት ነው። የኦሮሞ ፈረሰኞች ከዚህ ተነስተው አድዋን ነጻ ካወጡ የጅዳ ፈረሶች፣ የሜታ ያምቦ ፈረሶች፣ የአብቹ ፈረሶች፣ የገላን ፈረሶች ፈረሰኞች ከዚህ ሄደው ጣሊያንን ድባቅ ከመጡ ያው በኦሮሞ ነፍሰ ጡር ላይ ወታደር ያዘመተው አካል ከአራት ኪሎ ነው መቼስ የሚወጣው። ስለዚህ 4 ኪሎ ነፃ ማውጣት አያቀተውም የሚል ድምዳሜ ላይ ስለደረስኩ በእኔ እምነት ደግሞ ጦርነት ፎርሙላ ስለሌለው የመጨመረሻው አማራጭ ነው። ያን እንድላስገድዶኛል በወቅቱ ያለው ቤት ስሜት ባለ ስልጣኖች ነበሩ ተሸብረው ነበር ተብሏል። አንተ ሁኔታ ያው አንተ ታምናለህ ይሄንን ፊልፊት ስታቸው ነበር ተሸብረው ነበር ወይ በዛ ሁኔታ? እኔ እውነት ለመናገር በንጋታው ቪዲዮን ሰዎች ሲያሳዩኝ ነው እኔ ራሴ እንደዚህ አይነት ኤክስፕሬሽን ማሳየቴን የገባኝ እንጂ በወቅቱ ነው መድረክ ላይ እውነቴን ነው ምነግርሽ ራሴን አላቅም። በስሜት ነበር እንትንምለው ውስጤ በጣም ንዴት አለ ቁጭት አለ እልሃል። እነሱን ግን ሪስፔክት ማረጋቸው ሰዎች ናቸው በወቅቱ ያሉት ሰዎች። ይሄ ከዚህ ጋር ምንም የሚያገናኘው ነገር የለም። ምናልባት እነሱ የፖለቲካ ሰዎች ናቸው አገር የሚመሩ ሰዎች ናቸው ሲስተማቲካሊ እነሱ በሚሄዱት መንገድ የኔ መልእክት ላይስማማ ይችላል። እኔ ግን ከህዝብ ጎን መቆሜን ማሳየት የምችለው ባገኘሁት መድረክ ላይ
በጥበብ ነው ማስተላለፍ የምችለው ያመንኩበትን ነገር ያመንኩበትን በወቅቱ ደግሞ ያደረኩት ነገር ለኔ ልክ ነው ዛሬም ድረስ አምንበታለሁ እና እነሱ የተረበሹት ምናልባት ይሄ መልእክት እዛ ቦታ ላይ ተገቢ አይደለም ብለው በነሱ የፖለቲካ አካሄድ አምነውበት ሊሆን ይችላል እኔ ደግሞ ያመንኩበት ያ ነው ስለዚህ የነሱ መረበሽ ሳይሆን እኔን ሲታየኝ የነበረው በየቀኑ የሚገደለው ሰው ነበር ከፊል ለፊት የሚመጣው አባቱን ፊል ለፊቱ ያረዱት ያናገርኩት የአምስት አመት ጻል ልጅ እናቱ እና እህቱ አንድ ላይ ተገደሉበት የሰባት አመት ምናምን ጻል ልጅ እዛ ካምፔጅ ሳናገረው እሱ ነው እንጂ እኔን የሚታየኝ ሌላ ነገር አልነበረም ላይቭ ለምን እንደተቋረጠ ጠይቄ ነበር ላይቭ የተቋረጠበት ይመስለኛል ኢሞሽናል ሆኖ ኦዲየንሱ ወደ መድረክ ወጣ አሃ ወደ መድረክ ሲወጣ ሴኩሪቲዎች እንግዲህ ያው ላለው እንትን መድረክ ላይ ያለው ኤሌክትሮኒክስ ምናምን እንትን ስለሚል ተቋረጠ እኔን ወደ ባክ ስቴጅ ይዘውኝ ሄዱ ማለት ነው ከዛስ ምን ተፈጠረ ከዛ ባልገመትኩትና ባልጠበቅኩት ሴኩሪቲዎች ሲከቡኝ ያየሁት ግን እኔ ለመጠበቅ ሴኩሪቲዎች መጡ ከዛ በራሴ መኪናም አይደለም የወጣሁት ይዘውኝ ሄዱ ሸኙኝ ማለት ነው ለቤት ከዛ ቀጥሎ የኦሮሞ ትግል እየተከታተለ መጣ የባሰው ነው የባሰ መጣ ትግሉ ወደፊት እየቀረበ መጣ ከአንተ ሙዚቃ በኋላ ብለው በጣም ብዙዎቹ ይስማማሉ አንተ ያንን ጌሬርሳ ካርክ በኋላ ብዙ ነገሮች እንደ ተከታተሉና እንደ ጥፉ ታቃለ ያስቸኳይ ጊዜ አዋጅም እስከሚታወጅ ድረስ በኦሮሚያ ላይ የነበረው መከታተል እየሆነ ያለው ነገር ምንድን ነው? ከህፃን እስከ አዋቂ እየተገደለ ነው። ሰው እየሞተ ነው። ሰው መብትን ለምን ጠየቅ ተብሎ እየተሰወረ እየታሰረ እየተገደለ ባለበት ሀገር ላይ እንዳልኩሽ የመጨረሻው አማራጭ ሰው ባለው ነገር ራሱን ለማስከበር መብቱን ለማስከበር ያለው አማራጭ የመጨረሻው ኃይል ነው። በዛ አምኜ እንደደመደም ያደረገኝ ደግሞ ስርዓቱ ኃይል ባይጠቀም ኖሮ እኔም ኃይልን አማራጭ አላደርግም ለኦሮሞ ህዝብ ቁጭታለ እንደነገርከኝ ተገሏል የዛም አካባቢ ተወለድ ስለሆንክ ተደጋግመ እንደተናገርከው መድገም አይጠበቅብኝም ያደከው እዛ ማህበረሰብ ስለሆነ አካባቢህን ያስላደክ ቁጭት ፈጥሮብሃል እና ቁጭትም አለ እሱንም ነው የተናገርከው የኦሮሞ ህዝብ በእውነት አሁን እፎይ ብሏል ብለህ ታስባለህ? አርፏል? ኢንዳይሬክት ማለት አትሊስት አሁን ያለው መንግስት በጠቅላይ ሚኒስትር ዶክተር አብይ የሚመራው መንግስት ህዝቡ ላይ ወታደር እያዘመተ በውሃ ቀጠነ የሚያስገድል መንግስት የለም ስርዓት የለም አሁን ያለው ሴታፕ ነው ከዚህም በፊት በዚህ ህዝብ ላይ ግፍ ሲፈጽሙ የነበሩ ግን አሁን እንደሚባለው ላይክ መንግስትም እንደሚለው ጥቅማቸው የተነካባቸው ብቻ ሳይሆን ከስልጣናቸው የሚወረዱ ግንብር ያላቸው ማንንም የሚያቀው ነገር ነው እነዛ ሰዎች በሚያደርጉት ድርጊት አሁንም ህዝቡ መላ ኢትዮጵያ ህዝብ የኦሮሞ ህዝብ ብቻ አይደለም በተለያየ አካባቢ ግጭቶች ይፈጠራሉ እነኚህ ግጭቶች እንዴት ሴታፕ እንደሚደረጉ ከኔ በላይ እኔ ግምት ነው ሊኖረኝ የሚችለው ግን በሴኩሪቲ ስራ ውስጥ ያሉ ሰዎች ስፔሻሊ በደህንነት ስራ ውስጥ ያሉ ሰዎች ይሄን ነገር ያውቁታል መንግስትም ያውቃል ብዬ ገምታለሁ ምክንያቱም ለሰው አልፎ በሚሰጠው መግለጫ ስለዚህ ያለው ነገር በመንግስት ትዛዝ ወታደር አዝምቶ ቀዩ ላይ የሚገደል ኦሮሞ ይል የኦሮሞ ጥያቄ ያለ መገደል ነው የኦሮሞ ጥያቄ ብዙ ነው የኦሮሞ ጥያቄ በአገሩ ላይ ያገር ባለቤት መሆን ነው በአገሩ ላይ በቤቱ ላይ በቀዩ ላይ ማንንም ሰው እሱ ላይ አምባገነን ሆኖ እንዳይኖር ነው
ከምንም በላይ ደግሞ መገደል ከመገደል በላይ ምን አለ? ቤትሽ ድረስ መጥቶ የሚገልሽ አካል ካለ በመጀመሪያ መቆም ያለበትም ያ ነው። እና ለረጅም ጊዜ ሲካየን ነበር። ሌላውም ደግሞ እየተመለሰ ነው ይመለሳል። እስኪመለስም የኦሮሞዝ በጥያቄውን አያቆም። ማለንጅራ በተሰኘው ተወዳጅ ነጠላ ዜማ የኦሮሞ ጎሳዎች ከፊንፊኔ ወይም አዲስ አበባ መፈናቀናቸውን ለማሳየት ሞክራል። እውነት ነው። ከማስተር ፕላን ጋር ተያይዞ የተቀሰቀሰው የኦሮሞ ተቃውሞ ዋና አጀንዳም ይሄ ጉዳይ ነበረ። ጉዳዩ ማስተር ፕላኑ ነው፣ ዘፈኑ ሳይሆን። ዘፈኑ የወጣው ከማስተር ፕላኑ በኋላ ነው። እዛ ላይ አድሬስ ላረግ የፈለኩት ምንድን ነው? እነ ያያ ጉለሌ፣ እነ አቢቹ እዚህ አዲስ አበባ ውስጥ፣ እነ የካ፣ እነ ገላን፣ እነዚህ ጎሳዎች ከ130 ዓመት በፊት የሚኖሩ ማህበረሰብ ነበሩ ከታሪክ እንደምንረዳው። እና እነዛ ሶሳይቲ ማን ነው? እነዛ ጎሳዎች፣ የኦሮሞ ጎሳዎች ተፈናቅለዋል። ተፈናቅለው ግማሾቻቸው በሜታ ነው የሚኖሩት፣ ግማሾቻቸው በአርሶ